ይሄ የምናየው የአሳን ሰርቪስ የሚባል ነው። ሁሉም የመንግስት ተቋማት ከጀርባ አሉ እና ሁሉም የመንግስት ተቋማት ደግሞ እዚህ ሰርቪስ ውስጥ ዴስክ ላይ የሚሰሩ ሰራተኞች አሏቸው። ግን አጠቃላይ የፐብሊክ ሰርቪሱ ወይም ደግሞ የህዝብ አገልግሎት እየተሰጠ ያለው በዲጂታል ሲስተም ነው እና ህዝቡ እንደምናየው በጣም በአጭር ጊዜ ውስጥ ጉዳዩን ጨርሶ ይሄዳል። እኛም እዚህ መጠን ደግሞ ከማየትም ባለፈ ዛሬ የሜሞራንደም ኦፍ አንደርስታንዲንግ ተፈራርመናል። ስለዚህ አብረን ለመስራት እነዚህን ሲስተሞች ቀስ በቀስ እያለማመድ እኛ ውስጥ ያለውንም የአገልግሎት አሰጣጥ ለማዘመን ትልቅ ስራ ለመስራት የሚያነሳሳ ነው እና ይሄ ከህንፃው ዲዛይን ጀምሮ አጠቃላይ እንግዲህ ብዙ ሺህ ህዝብ አለ እዚህ ውስጥ፣ ግን አንድም ሰው ያለ አይመስልም። እያንዳንዱ የዴስክ ኦፊሰር ለሚሰጠው ሰርቪስ በጣም ፈጥኖ ከሰጠ ያው ሪዋርድ አለው በእንትኑ መጨረሻ ላይ፣ በወሩ መጨረሻ ላይ። በጣም ከዘገየና የማይሰራ ከሆነ ደግሞ ይቀየራል።